እስር ቤት የአማራ ልጆች ተሰብስበን ገብተን ማቀቅን፣ በእናንተ ዘመን ማቀቅን ገባ። እኛ አዲስ አበባ ተወልደን አድገን ለአዲስ አበባ ብለን ለኢትዮጵያ ሕዝብ ብለን ለአማራ ሕዝብ ብለን ለሶማሌም ለአፋርም ለጋምቤላውም ብለን በኩል እንኳን ቆመን እየታገልን ያሳደጉን ኢትዮጵያን በሉ ብለው አሳድገውን፣ ኢትዮጵያን ስንል የትምክተኛ ልጆች ብላችሁ አሳደዳችሁ። አንድነት ከሚባል ፓርቲ ላይ ሰብስባችሁ ወስዳችሁ ማዕከላዊ ጉሮሯችንን አንቃችሁ ዘቅዝቃችሁ ገርፋችሁ ምን አላችሁ? 700 ዓመት ደጋግሜ ተናግሬዋለሁ። 700 ዓመት ይህንን ሀገር ረግጣችሁ ገዛችሁ። ይቅርታ ስርዓቱን እያልኩ ነው። ብራት ልጅ መሆኑን ስሙ መስፍን መሆኑን በጣም ዘግቼ ነው። መልስ ስጽፍም እንደዛ ብዬ ነው የጻፍኩት። ይሄ በስራ ላይ ብቻ ያተኮረ ነው። በራስ መንገድ ላይ ይሄን እየሰራ ነው፣ ይሄን እያደረግን ነው፣ ይህን ውጤት እያመጣን ነው። ይሄ በጣም ምርጥ ነው። የእኛ ኃላፊነት ማድረስ ነው ለህዝቡ እንደዚህ እና ጦርነቱ እጅግ የሚገርምና ህብረተሰቡ የታጠፈበት ህብረተሰቡን ባገኘው አጋጣሚ ብሎ ደስታውን ሲገልጽ ያመሸበት ጦርነት እንደነበረ በዚህም ትልቁን ድል ተወጥተው መውጣታቸውን የገለጹ ነው። እንግዲህ ትላንትና ሻለቃ ውባን ተበዛ መልኩ ቢያልፍም ትግሉ ይቀጥላልና ትግሉ እናስቀጥላለን ሲሉ ነው የፋኖ አመራሮች ለኢትዮ 360 የገለጹት። በዚሁ መሰረት ዛሬ ደሙን እንመልስለታለን በተባለው ቃል መሰረት ከ230 በላይ የሚሆኑትን ሸኝተናቸዋል ሲሉ ነው ለኢትዮ 360 የገለጹልን። በጎጃም ምዕራባዊ ብራቃት አካባቢ ደግሞ አርሶ አደሮችም በኃይል መሳሪያቸውን ወደ ማስፈታት ሄደዋል። ይህንን ወደ መሳሪያቸው ወደ ማስፈታት ሄደው ደግሞ ከአርሶ አደሮቹ የሰበሰባቸው መሳሪያዎች ይዞ ዶክመንተሪ በመስራት ከፋኖ የተማረከ መሳሪያ ነው ለማለት መሆኑ የገለጹልን። ይህንን ደግሞ ጋዜጠኛ ጌጥዬ ያለ ነው ከስፍራ ያደረስን። በተመሳሳይ በሞጣም መሳሪያና ገንዘብ የሚሰርቀው ይህ ያል አሁንም ከየአካባቢው ህብረተሰቡን እያስገደደ መሳሪያና በየቤቱ የሚያገኘውን ገንዘብም እየወሰደ መሆኑን ገልጾልናል። በጎንደር ገንደ ውሃ ደግሞ 2 ተሽከርካሪ ሙሉ የገዳይ ቡድን ኃይል በአጣናዋሲ ብርጌድ ፋኖ ከጥቅም ውጭ እንዲሆን ተደርጓል። 2 ተሽከርካሪዎችም በዚሁ ኃይል በፋኖ ኃይል ከጥቅም ውጭ እንዲሆኑ ተደርጓል። እስካሁን ድረስ ባለው ከ10 በላይ የገዳይ ቡድን ኃይል መሞቱንና እስካሁን ድረስ ቁጥሩ የማይታወቅ ኃይል መቁሰሉንም ነው በመረጃቸው የገለጹልን። በሰሜን ሸዋ አጣዬ የገዳይን ቡድን አስከሬን አነሳለሁ ብሎ የመጣው ገዳይ ቡድን እሱም ወደ አስከሬነት እንዲቀየር ተደርጓል በፋኖ ኃይል ሲሉ የፋኖ ኃይል አመራሮች ለኢትዮ 360 ባደረሱት መረጃ ገልጸውናል። ወደ አካባቢው በዚሁ የኦህዴዱ መከላከያ እርዳታ እንዲገባ የተደረገው የገዳይ ቡድንም አይሆን ሆኖ ቅጣቱን ተቀጥቷል። ማንም አስከሬን ማንሳት አይደለም በአካባቢው ዝር እንዳይደር ተደርጎ አጣዬና አካባቢዋ ነጻ እንድትወጣ ተደርጓል። በአካባቢው አርሶ አደሩን ሊመታ አብሶ አደሩን ሊሰርቅ የመጣውም አርሶ አደሩ ራሱን በራሱ አደራጅቶ የራሱን ሚሊሻ ያቋቋሙ አርሶ አደር ደግሞ ይሄንን ቡድን መጥቶ የል አካባቢን በተለይ ደግሞ ሰሞኑን በእሳት ሲያቃጥላት የነበረውን የል አካባቢን ነጻ አውጥቶ ለፋኖ ማስረከቡንም ነው የገለጹልን። እንግዲህ ይሄ አካባቢ ነጻ ቢወጣም ነዋሪዎቹ ግን ከፍርሃት ጋር በተያያዘ ከአካባቢዎቹ ከከተማው ለቀው ወደ ተለያዩ አካባቢዎች መሸሻቸውንም ገልጸውልናል። አካባቢዋ በጨለማ ብትዋጥና በውጥረት ውስጥ ብትሆንም የፋኖ ኃይል ግን ዛሬም በድጋሚ ኃይል መቶ ከተማዋን ለመቆጣጠር የሞከረውን ኃይል መቶ እንደመለሰው ገልጸውልናል። በጎንደር አይባ ኪዳነ ምሕረትና ቅድስት ሥላሴ አካባቢ ወደ 12 የሚጠጉ ወጣት ሴቶች ደግሞ በዚሁ ገዳይ ቡድን ታፍነው መወሰዳቸውንም የፋኖ ኃይሎች በመረጃ ደርሰውልናል። የፋኖ ኃይል አመራሮችን አንድ በአንድ እንደ ሻለቃው ባንተ ለመልቀም ከነገ ጀምሮ በጨበጣ ውጊያ የሚካሄድ አዲስ ዘመቻ ለማካሄድ አዲስ ዘመቻ መታወጁን ኢትዮ 360 ምንጮች ያጋለጡ። ዛሬ ጫጫ ላይ አመራሩና ጀኔራሎቹ ባደረጉት ስብሰባ ላይ እያንዳንዱን የፋኖ አመራር ይህን የባንዳ ስብስብ ከፊት በማስቀደም በጨበጣ ውጊያና በከባድ መሳሪያ በመታገዝ እንለቅማቸዋለን ተብሏል። ለዚህ ደግሞ ሁሉም ዝግጁ እንዲሆን ወደ የአካባቢው ሸሽቶ እየሄዱ የወረደ አመራሮችም ወደ ነበሩበት እንዲመለሱ፣ መከላከያ እየሞተ እነሱ የሚያመልጡበት ምንም አይነት ምክንያት ስለሌለ በአስቸኳይ እንዲመለሱ ትዕዛዝ መውረዱንም የውስጥ ምንጮች ገልጸውልናል። የከሚሴና አጎራባች አካባቢ አካባቢዎችን የጽንፈኛ ኦሮሞ የሚባሉትን ለማደራጀት እና በግፍ ለማስታጠቅ ከ2.3 ቢሊዮን ብር በላይ ተመድቧል። ይሄ ደግሞ በኦሮሞ ስም የሚንቀሳቀሱ ባንኮች፣ ባለሀብቶች እና አማራን የሚጠሉ ውሃብያዎች የመደቡት ገንዘብ መሆኑን ገልጸውናል። ከዚህ ውስጥ
ይሄ ደግሞ በዋናነት የሚውለው በዋናነት የአማራ ህዝብን ለመጨፍጨፍ ለሚተጋው ጽንፈኛ ቡድን መሳሪያ ለማስታጠቅና ለማደራጀት መሆኑን ገልጸውልናል። በአማራ ክልል በተለያዩ አካባቢዎች የቢራ ምርትን ያከፋፈሉ የነበሩ ወደ 18 የሚደርሱ ውክልና ያላቸው ሰዎች ውክልናቸው እንዲነጠቅ ተደርጓል። ይህ ውክልናቸው ከተነጠቀ በኋላ ሎሚነስ ትሬዲንግ ባለቤት ዝናቤ ሞላ ለሚባልና ጎንደር ላይ ስሙ ላልታወቀ ለአንድ ግለሰብ እንዲሰጥ መደረጉንም ለኢትዮ 360 ምንጮች የገለጹት፣ ከደብረ ብርሃን በግዴታ ተወስደው ወደ ምዕራብ ሸዋና ወደ ወለጋ ተሰደው የነበሩ ተፈናቃዮች ተመልሰው ወደ ደብረ ብርሃን መመለስ መጀመራቸውን ገልጸዋል። የሄዱበት አካባቢ ምግብ ለሶስት ወር ተዘጋጅቶላቸዋል። ማረፊያ ሁሉ አላችሁ ነገር ቢባልም የተባለው ነገር ውሸት ነው። ለሶስት ወር ምግብ ሳይሆን ለሶስት ቀን የሚሆን ምግብ ነው የተሰጠን። አሁንም ያሉት ነገሮች ሁሉ የቀረቡልን በሮቶ የቀረበልን እንኳን ቢሆን የተመረዘና እኛን ለጠን ለችግር ያጋለጠ ነው። ስለዚህ አካባቢ ጥረት ተመልሰናል ሲሆን የገለጹት፣ ወደ ደብረ ብርሃን ቢመጡም ለምን መጣችሁ? ከዚህ በኋላ ምንም አይነት እርዳታ አታገኙም በሚል በከባድ ችግር ላይ መሆናቸውን ገልጸውናል። የአዲስ አበባ ማህበራዊ ንቅናቄ አማን ዛሬ በሳር ቤት አካባቢ የአማንና አራዳ የመንግስት ሰራተኛ ክፍል እርምጃ መውሰዱን ይፋ አድርጓል። በተደጋጋሚ በመንግስት ሰራተኛው ላይ በብቃት ምዘና ሰበብ የተፈጸሙት ነውረኛ ድርጊቶች እንዲቆሙ ተደጋጋሚ ጥያቄዎችን ንቅናቄው ቢያቀርብም ነገሮች እየተባባሱና እየጨመሩ መጡ እንጂ ምንም አይነት ልዩነት መምጣት አልቻለም። ስለዚህ ከዚህ ጋር ተያይዞ የመንግስት ሰራተኛ የሆኑ የአማንና የአራዳ አባላት በመንግስት አውቶብስ ላይ በዛሬው ዕለት የፍንዳታ ጥቃት መፈጸማቸውን ገልጿል። ከሳምንት በፊትም በሁለት የወረዳ አስተዳደር ጽህፈት ቤቶች ላይ ተመሳሳይ ጥቃት ማድረሳቸውን ገልጿል። ይህ ጥቃት ደግሞ ጀማሪ እንጂ የመጨረሻው አይደለም። ትግሉ ይቀጥላል። ሁሉም አዲስ አበባ ሁሉ ከጎናቸው እንዲቆም ጥሪያቸውን አቅርቧል። እንግዲህ አዲስ አበባ ዩኒቨርሲቲ ደግሞ አንድ ተባራሪ ወረቀት ተበተነ በሚል ተማሪዎችን ማፈን ቀጥሏል። ኢትዮ 360 ሰሞኑን ባወጣው መረጃው ላይ ተማሪዎችን የማፈኑ ተግባር ከውስጥ ጠቋሚዎች መኖራቸውና ተማሪዎቹ ገና ከግቢ ሲወጡ ከበር ላይ ጠብቆ የሚያፍናቸው አካል መዘጋጀቱንም ገልጸን ነበረ። አሁን ደግሞ በራሪ ወረቀት ተገኘ በሚል ተማሪዎቹ እየታፈኑ መሆናቸውንም ነው የዩኒቨርሲቲ ተማሪዎች ለኢትዮ 360 ያደረሱት መረጃ የሚያመለክተው። ሀብታሙ እዚህ ጋር ላቁ፣ ሌሎችም ወደ በኋላ እመለስባቸዋለሁኝ። እንግዲህ ያሉት ነገሮች እነዚህ ናቸው። ዘመቻ አዲስ ዘመቻ ታውጇል። የእጅ በእጅ ዘመቻ ነው። የእጅ በእጅ ዘመቻ አለ። የአዲስ አበባ እጣ ፋንታ አለ። አዲስ አበባ ላይ የሆነ የተደረገ ያለው ነገር አለ። አማን ደግሞ ዛሬ እርምጃዬን ቀጥያለሁ። ከዚህ በፊት ሁለት ቢሮዎች ላይ ፈጽም ያለው፣ ዛሬ ደግሞ ሳር ቤት አካባቢ በዝማን መላለሻ አውቶቡስ ላይ ጥቃት የፈጽም ያለው ይህ መጀመሪያው ነው፣ ይቀጥላል ብሏል። የአዲስ አበባ ነዋሪም በአስቸኳይ መብቱን ለማስከበር እንዲነሳ ጥሪውን አቅርቧል። አንተ ጋር ያሉት መረጃዎች ካሉ መረጃዎቹን ያንተን እንስማና ወደ ርዕሰ ጉዳዩ እናልፋለን። አመሰግናለሁ ኢየሩሳሌም። አድማጭ ተመልካቾቻችንም እንዲሁ ከልብ እናመሰግናለን። አብራችሁን ስለምትሆኑ ደስ ይለናል። እስከ ፍጻሜውም ውይይታችን ከጀመረበት ጀምሮ እስከ መጨረሻው ድረስ አብራችሁ እንድትሆኑ በድጋሚ ጥሪ ለማቅረብ እንወዳለን። አብራችሁን የተወሰኑ ነጥቦች አነሳለሁ። ከዛም በኋላም በመሪ ራሳችን በተቀመጠው ላይ መሰረቱ ውይይታችን ይቀጥላል። ቀደም ሲል እንደተለመደው እንግዲህ መጀመሪያ የምናደርገው የአዲስ ቻናል ላይ ስለምንገባ ማስተዋወቅ ነው። በዚህ መሰረት ቅድም የኢየሩሳሌም ማስተዋወቃችሁ መሰረት በውይይቱ ላይ ያልገባችሁ ምንድነው ላልገቡ እንዲደርስ ለማድረግ በምትችሉት መጠን ተሳተፉ። አሁን ወደ 896 ሰው ላይክ አድርጓል። 1200 ሰው ገብቷል። ዛሬ የገባንበት የስቱዲዮ ሊንክ ኢትዮ 360 ስቱዲዮ 58 የሚል ነው። አዲስ ቻናል በቀን ሁለቴ እናመጣለን። ግን እኮ ሀብታም ሆናል ና እንደው በአለማችን ይህን ያህል ዩቲዩብ ይከፈታል ጊነስ ላይ መጻፍ ነበረብን እኮ እዚህ ደረጃ ደርሰን። እውነት ለመናገር በጣም አስጨናቂ እንደሆንባቸው እንረዳለን። ለብዙዎች ጭንቅ ሆንንባቸዋል። ለዛ ሆነን የምንቀጥለው አገዛዙ እረፍት የለው። በዙሪያችን እረፍት አጥቶ የሚንቦጫረቅ ብዙ ነው። ኢትዮ 360 በተለመደው መልኩ በፕሪንስፕሉ ላይ ቆሞ እያሸነፈ ይቀጥላል። የቆምንለት አላማ ነው ዋናው እና መሰረታዊ እናተኩርበትም እሱ ላይ ነው። ነገር ግን አገዛዙ ሊንክ በመዝጋት ሊያቆመን እንደማይችል፣ ምንም በማድረግ ኢትዮ 360ን ማቆም እንደማይችል
ካቆምን እኛ አይ በቃ አሁን ደከመን ወይም አሁን በቃ ሰክሰስፉል ነን ከዚህ በላይ ያለው ሌላው ሰው እየታገለ ይቀጥል ብለን ከወሰነ እኛ ከደከመን አንዱም ልንቆም እንችላለን በዚህ በእኛው ሳሊ በእኛ በጠላት ጥቃት በፍጹም አንቆም ሁለተኛው ህዝቡ በማናቸው ምክንያት ይሁን የሚያውቀን በጽናት ነው የሚያውቀን በመረጃችን ጥራት ነው የምንናገረውን ጠንቅቀን የምናውቀን በዚህ ያውቀን የምናወራው ለሚያውቀን ህዝብ ነው ለዛ ነው ህዝቡ ዛሬ ሲዘጉት ነገ አብሮን ያለ ይሄን ሊንክ ቢዘጉት ሌላ ሊንክ እናቀበላቸዋለን ይመጣል እዚህ ጋር ሲያጣን ወደ ረምብል ይሄዳል አሉባርታ ለመስማት አይደለም ስድብ ለመስማት አይደለም ወሬ ለመስማት አይደለም የሚመጣው ፒውርሊ የተጠናከረ መረጃ እንዳለን ስለሚያውቅ ነው እንግዲህ ላፕቶፕ ከፍተን አይደለም ያወራን ያለን ያውቃል በተደራጀው ኔታ ስቱዲዮ አቁመን ነው ሚዲያ በትክክል ፊዚካሊ ሚዲያ መስርተን ምንታገለው አራት አምስት ብላክ ማጂክ ደርድረን ነው አንድ ስቱዲዮ ውስጥ እናደርገው ይሄን ደረጃ ይሄን ስታንዳርድ ሁሉ የሚያቀዋል ታማኝነታችን ለህዝብ ይሄዝ ለኛ የሚያደርገውን ድጋፍ ተቋም እየገነባንን ብለን ተቋምን እየገነባን እንት ይሄ ቀላል ነገር አይደለም ስለዚህ ስለሚያቁ ነው የሚከታተሉ አሁን 1500 ደርሷል 1100 ሰው ላይክ አድርጎ 1500 ሰው ገብቷል ዩቲዩብ ቻናሉ ላይ የኛን ለማነሳው የሩስ ለታይ ይቻለሽ ሌሎቹ ከኛ ውጭ ያሉት እነሱን ቼክ ላድርግ አዎ ረምብል ላይ በተመሳሳይ ረምብል ላይ ቼክ ላድርግ ይርቀው 1300 ሰው ደግሞ ረምብል ላይ ገብቷል ለጃስ ብሎ ሲለቀባችሁ ብንደማመጥ ከውጭም ከውስጥም ሆ ተብሎ ቢሆን ኑሮ ማቆም ይቻል ነበር በተናጠል አገኙት ጌዲዮን ለብቻ ቆረጠሙት ጋሞን ለብቻ ነጠሉት ቡራዩ ላይ ጋሞን ሲጨፈጭፉት ሲያርዱት ቤት ብሎ ሌላ ወኩል መነሳት ነበረበት አልደረሰብኝም ዝም ብሎ ዝም አለ አዋሳ ላይ ወላይታውን የሚያስፈጅ እቅድ አዘጋጁና ወላይታውን አዋሳ ላይ ያሳጨዱት ኦዲር ነው የሚያስፈጁት ግን በወላይታና በሲዳማ መካከል ግጭት የተፈጠረ ለማስመሰል ሊሞከሩት አሁን ጋምቤላ ላይ ይሄድና ወይሩ ደግሞ ነባሩ ኢትዮጵያዊ ኢትዮጵያ ምድር ላይ ያለውን አይደለም ከደቡብ ሱዳን ያመጡት ዛሬ ብራኑ ጁላ ሳልቫኪር ደረት ላይ ተኝቶ አይተዋል አይደል አብይ ምድር ይሄደ ደረት ላይ ነው ቢተኛው እና ሳልቫኪር ጋር ሄዶ ብራኑ ጁላም እዛ ተኝቷል እና የደቡብ ሱዳን ኒሻን የመጨረሻውን ሽልማት ብራኑ ጁላ ደቡብ ሱዳን አገሩን እንድትወጣ እኮ ይሰራችሁ ኢትዮጵያ ላይ መንጌ እንዲሁ መከለጃው ለማንኛውም ብርሃኑ ጁላ በቃ ትልቅ ፕሮፓጋንዳ መስሪያ ይሄን አሁን ይሸልሙን ብለው እኔ ማን እንደ እንደው ምን እግዚአብሔርን ስም በየቦታው መጥራት የለብንም ግን እውነት ነው እውነት ስለሆነ በተለየ ምክንያት አልገልጸውም ማን ፋሲሊቴት እንዳደረገው ጭምር አውቀናል የደቡብ ሱዳን ሽልማት ሁለት ግለሰቦች ናቸው ያመቻቹት ከዛ ነው ሁለት የሚታወቁ ብስ የሚታወቁ ሁለት ግለሰቦች ነው ሳልቫኪር ጋር ተነጋግረው ለብርሃኑ ጁላ የሆነ ሽልማት ተሰጥቶት ዝም ብሎ ሚዲያ ላይ ትንሽ እንዲጫጫውለት ለማድረግ ማለት ነው ግን የምንነግራችሁ በዚህ የተሳተፋችሁ ሰዎች ይህን እያደረጋችሁ ያላችሁ ሰዎች ስርዓቱ ይወድቃል ይሄ ያበቃለት ነው መጨረሻ ላይ የምር ነው መግቢያ የሌላችሁ የምር ነው ከባድ ፈተና የሚገጥማችሁ ብርሃኑን ሳልቫኪር ሸለመው አልሸለመው ደጋግመን ያነሳ ነው ምንድን ነበር ባለፉት የቀጠና ፖለቲካውን ስናነሳ አብይ አህመድ ደቡብ ሱዳን ጋር አለ ዩሄሩን ሲያመጣና እዚህ የሆን ነገር ሲያረግ አይኖ ከዚህ ከዛ ውስጥ ካለው ከዲንካ ጎሳ ጋር ምናምን ያለው ነገር እናውቃለን ምን እየተደረገ እንደሆነ
ቲንካው የዩሮ ፓወርፉል ሆኖ መምጣት እንደሚያስጨንቀው ጠፍቶን አይደለም አለ። እንደዛ አይነት ትራቶች እኮ አሉ። ግን በማናቸው መልኩ ሽያጭ አሁን ለነሳልቫኪር ጋምቤላ ከእናንተ የተቀማ ነው እያላቸው ያለው ኦህዴድ ምን ነግራችሁ እውነት ነው? ነገ አረኡ ትላላችሁ ምን ነግራችሁ እውነት ነው? ለጋምቤላ ከእናንተ ላይ ተወስዶ ነው ነው ያላችሁ አብይ አህመድ የሄዱና የተነጋገሩት ይሄ ነው። አዝነው ለሱዳን ለደቡብ ሱዳን ምናምን አዝነው ከእናንተ ተወስዷል ምናምን እንዳ አሏቸው ብለህ እንዳታስብ። ይሄን እያሏቸው ያሉ ከፊሉ በተለይ አኝዋው ያለበትን ፓርትና ሌሎች ወሳኝ ለም መሬት ናቸው የሚሏቸው ማነው ይሄም ከኢሉባቡር ኢሉ አባቦራ ብለውታል መሰለኝ ኢሉባቡር ጋር አደባልቀን የኦሮሚያ ግዛት እናደርጋለን ነው። ሂደው አት ዘ ኢንድ ኦፍ ዘ ዴይ ፈርሷል እንላለን ነው። ትላንትና የሩስ መጣለው ወደ ዋናው ነጥብ የትግራይ ተወላጅ ኢንሳ የነበረው ከአብይ አህመድ ጋር ቢኒያም ተወልደ አንድ ቃለ ምልልስ ያደረገውን ሰንበት በት ብሏል። ትላንትና ሰማው እና ምንድን ነው እያለ ያለው ነው ማለት የሆኑ ቁም ነገሮች አሉት። መጀመሪያ ቁራጫን ሰማዋት፣ ከዛ በኋላ ለዛኛው ጊዜ ሰጥቼ ሰማ አንድ